የአውሮፓ ቻምፒየንስ ሊግ የጥሎ ማለፍ ሁለት የመልስ ጨዋታዎች ትናንት ምሽት ተደርገው ነበር። አንደኛው ጨዋታ በአንፊልድ ሮድ ሊቨርፑልን ከኢንተር ሚላን ያገናኘው መርሃ ግብር ነው። ሊቨርፑል 1-0 በሆነ ውጤት ተሸንፎ በድምር ውጤት 2-1 ለቶሩ ፍጻሜ መባቱን አረጋግጧል። በትናንትናው ጨዋታ ላውታሮ ማርቲኔስ 61ኛው ደቂቃ ላይ ኳስና መረብን አገናኝቷል። ውጤቶቹን እናንሳና ከዛ የተወሰኑ ነጥቦችን ጨዋታዎቹ ላይ እናነሳለን። ባየር ሚዩኒክ ትናንት 7-1 በሆነ ውጤት የኦስትሪያው አርቤ ሳልዝቡርግን አሸንፏል። በትናንትናው ጨዋታ ሮበርት ሌቫንዶቭስኪ ከ12ኛው እስከ 23ኛው ደቂቃ ባሉት 11 ደቂቃዎች ሃትሪክ ሰርቷል። ሁለቱ በፍጹም ቅጣት ምት የተቆጠሩ ግቦች ናቸው። ሰርዥ ግናብሪ፣ ሊሮይ ዛኔ፣ ቶማስ ሙለር ሁለት ግቦችን አስቆጥሯል። ስለዚህ በዚህ መልኩ ጨዋታው ተጠናቋል። ሮበርት ሌቫንዶቭስኪ 3 ግቦችን ከማስቆጠሩ ባለፈ ሊሮይ ዛኔ ላስቆጠራት ኳስ የመጨረሻ ኳስ አመቻችቶ ያቀበለው እሱ ነው። ማውሪስ ካየርጋርድ 70ኛው ደቂቃ ላይ የመጽናኛዋን ግብ ለአርቤ ሳልዝቡርግ አስቆጥሮ ነበረ። ከሊቨርፑል ላይ ኢንተር ሚላን ጨዋታ ስንነሳ ሊቨርፑል የመጀመሪያ ጨዋታውን ወደ ጣሊያን አምርቶ በጁሴፔ ሚያዛ 2-0 በሆነ ውጤት አሸንፎ መምጣቱ የልብ ልብ የሰጡ ይመስል ነበረ። በትናንትናው ጨዋታም ትናንት አሰልጣኝ ዩርገን ክሎፕ ከአሰላለፍ ጀምሮ ለውጥ አድርገው ነበረ። በተለይም ቲያጎ አልካንታራን ወደ ቋሚ አሰላለፉ አስገብተው ስንመለከት ነበረ። ከርቲስ ጆንስም በተመሳሳይ ሜዳ ላይ ስንመለከተው ነበረ። ዋነኛ ዓላማቸው የሚመስለው 2-0 ጨዋታውን አሸነፉ በመምጣታቸው ምክንያት ቀለል አድርጎ ጨዋታውን እየተቆጣጠሩ ለመጨረስ ያሰቡት ይመስላል። በመጀመሪያው አጋማሽ ጥቂት እድሎች የተመለከትንበት ነው። ያን ያክል አዝናኝ ጨዋታም ነበር ብሎ መናገር አይቻልም። ሀካን ቻላኖሉ በቅጣት ምት እንደዚሁም ደግሞ ጆኤል ማቲፕ እንደዚሁ በግንባሩ ገጭቶ አግዳሚ የመለሰበት አጋጣሚ በመጀመሪያ 45 ደቂቃዎች መቆጠር ነበረባቸው ብለን ካነሳ ናቸው እነዚህን ሁለት አጋጣሚዎች ነው መጥቀስ የሚኖርብን። በሁለተኛው አጋማሽ ግን ሁለቱም የተነቃቃ ቡድን አስመልክተናል። በተለይም ደግሞ የመጀመሪያዎቹ ደቂቃዎች ላይ ሊቨርፑል የተሻለ ነበረ። ነገር ግን ቀስ በቀስ ኢንተር ሚላንም ወደ ጨዋታው ገብቶ አንድ ግብ ማስቆጠር ችሏል። ኢንተር ሚላን ለማለፍ ግዴታ ግቦች ያስፈልጉት ስለነበረ ወደ ኋላ አፈግፍጎ መጮት አልነበረበትም። 61ኛው ደቂቃ ላይ አሌክሲስ ሳንቼዝ ያቀበለውን ኳስ ወደ ግብነት ላውታሮ ማርቲኔስ በአስደናቂ ሁኔታ ቀይሮ 1-0 መምራት ቻሉ። ይሄ ግብ እንዲቆጠር የጆኤል ማቲፕ ኢላማውን ያላገኘ የፓስ ስህተት ወይም በትክክል ኳስ ያለማቀበል ችግር፣ ከዛ ውጪ የቨርጅል ቫንዳይክ ላውታሮ ማርቲኔስ እግር ስር ከገባ በኋላ ለመከላከል ያደረገው ጥረት እጅግ አነስተኛ የሚባል ነው። ምናልባት ትናንትም ሜዳ ላይ የነበረው ቨርጅል ቫንዳይክ ከዚህ አስቀድሞ በነበሩት ጨዋታዎች ጥሩ የነበረው ቫንዳይክ ቢሆን ኑሮ ይህ ኳስ እንዳይቆጠር በደንብ ብሎክ ማድረግ ይችል ነበረ። ያንን ነገር አላደረገም። የአሊሰን ቤከርም እንደዚሁ ቦታው ላይ ያልተገኘበት አጋጣሚ ነበርና ላውታሮ ማርቲኔስ ጥሩ ግብ ነው በትናንትናው ጨዋታ ያስመለከተን። ነገር ግን ኢንተር ሚላን የተነቃቃ በመሰለበት ሰዓት ወይም ከሁለት ደቂቃዎች በኋላ አሌክሲስ ሳንቼዝ ሁለተኛ ቢጫ ካርድ ተመልክቶ በቀይ ካርድ ከሜዳ መውጣቱ ውጤቱ እንዲቀየር ምክንያት ሆኗል፣ ወይም ውጤቱ ከዛ የተለየ እንዳይሆን ያደረገ ይመስላል። ፋቢኖ ላይ ነው ጥፋት ሰርቶ ሁለተኛ ቢጫ ካርድ የተመለከተው። ከዛ አስቀድሞ በመጀመሪያው አጋማሽ ቲያጎ አልካንታራ ላይ ጥፋት ሰርቶ ስንመለከተው ነበረ፣ ወይም በዛ ሰዓት ነው ስፔናዊ አንቶኒ ላሆዝ የመጀመሪያ ቢጫ ካርድ አስመልክተውት የነበረው። ሁለቱም ጥፋቶች ቢጫ የሚያሰጡ ናቸው። ነገር ግን ኢንተር ሚላን እንዳያሸንፍ የሆነው በአሌክሲስ ሳንቼዝ ነው የሚሉ ሀሳቦች እየተነሱ ይገኛሉ። ሰነፉ ሊቨርፑል በአሌክሲስ ሳንቼዝ ጥረት ጨዋታውን ሳያሸንፍ ቀረ የሚሉ አንዳንድ ሄድላይኖች ወይም እንደዚህ አይነት ጽሁፎችን እየተመለከትን እንገኛለን። ኢንተር ሚላን ይህ ተጫዋች በቀይ ካርድ መውጣቱን ተከትሎ እቅዱ ተዛብቶበታል። በመከላከል ወይም ለመከላከል ወደኋላ ማፈግፈግ ነበረበት። ከዛ በኋላ ሊቨርፑሎች እድሎች ነበሯቸው። ተጨማሪ ግብ ለማስቆጠር ማጥቃትና መከላከሉን ሚዛን ለማስጠበቅ አሰልጣኝ ሲሞኔ ኢንዛጊ ቅያሮችን አድርጎ ስንመለከት ነበረ። እነ ማቴዎ ዳርሚያን ገብተው ነበረ። እነ ዲአምብሮሲዮ ወደ ሜዳ ገብተው ነበረ። ዮዋኪን ኩሪያ እንደዚሁም ጋግሊያርዲኒ ወደ ሜዳ ተቀይረው ገብተው ነበረ። ነገር ግን ከዚህ የተሻለ ነገር ማድረግ ሳይችሉ ወጥቷል። ሊቨርፑል በትናንትናው ጨዋታ 3 አግዳሚና ቋሚ መልሶባቸዋል። ሞሐመድ ሳላ የግራና የቀኝ ቋሚዎቹ መልሰውበታል። ከዚህም ውጪ እንዳነሳ ነው በመጀመሪያው አጋማሽ የጆኤል ማቲፕ የግንባር ኳስ በአግዳሚ ተመልሶበታል። ሉዊስ ዲያሽ
በጨዋታው መጠናቀቂያ ደቂቃ ላይ ከትሬንት ያገኘውን ኳስ ወደ ግብነት መቀየር ነበረበት። ነገር ግን ባስደናቂ የመከላከል ብቃት አርቱሮ ቪዳል ወደ ግብነት እንዳይቀየር አድርጓል። ትናንት የላውታሮ ማርቲኔዝ ብቸኛ ግብ ወደ ቀጣው ዙር ኢንተር ሚላንን ለማሳለፍ በቂ አልነበረችም። ጨዋታው በዚህ መልኩ ተጠናቋል። ከጨዋታው በኋላ አሰልጣኝ የርገን ክሎፕ በእግር ኳስ ጨዋታ ሽንፈት የማይወደድ ነገር ነው፣ ነገር ግን አንዳንድ ቀን ተሸንፈህም ቢሆን አሸናፊ ትሆናለህ ሚል አስተያየታቸውን ሰጥቷል። ወደ ቀጣው ዙር ማለፋቸውን ተከትሎ የሰጡት አስተያየት ነው። ከሰባት ተከታታይ የአውሮፓ ቻምፒየንስ ሊግ የማሸነፍ ጉዞ በኋላ ትናንት ለመጀመሪያ ጊዜ ተሸንፈዋል። በስድስት የምድብ ጨዋታ እንደዚሁም በጥሎ ማለፉ የመጀመሪያ ጨዋታ ጁሴፔ ሚያዛ ላይ አሸንፈው ነው የመጡት። በ2022 አሰልጣኝ የርገን ክሎፕ የመጀመሪያ ሽንፈታቸው ሆኗል። እርግጥ ቡድኑ ሽንፈትን ከረሳ 366 ቀናት ተቆጥሯል። ሊቨርፑል 2021 ላይ ነበረ በአንፊልድ ሮድ የተሸነፈው። በፉልሃም 1-0 በሆነ ውጤት የተሸነፈበት ጨዋታ ነበረ። ያ ጨዋታ ከ366 ቀናት በፊት የተደረገ ነበረ። በ43 ጨዋታዎች 109 ግቦችን አስቆጥሯል። የማያባራ ማጥቃት እንዳለው በሊቨርፑል የምንመለከታለን። አንዳንድ ጨዋታዎች ላይ ግን እንደዚህ ግቦችን ለማስቆጠር ሲቸገር ነበር። በአንፊልድ ሮድ ደግሞ ከ28 ጨዋታዎች በኋላ የደረሰበት የመጀመሪያ ሽንፈት ነው። 21ን አሸንፈው በሰባቱ አቻ ተለያይቷል። በትናንትናው ጨዋታ አርቱሮ ቪዳል በጨዋታው የነበረው እንቅስቃሴ ሲከላከል ሲያጠቃ እጅግ ልዩ ነበረ። በቢቢሲ የጨዋታው ኮከብ ተብሎ የተመረጠው አርቱሮ ቪዳል ነው። ባየር ሙኒክን እንደዚሁ ካርቤ ሳልስቡርግ ያገናኘው ጨዋታ 8 ግቦች የተመለከትንበት ነው። 7ቱ ግን የተቆጠሩት በባየርን ነው። በሬድቡል አሬና ሁለቱ ቡድኖች 1-1 በሆነ ውጤት ተጠናቀው ነበረ። ምናልባት ከባየርን ደካማ የጨዋታ 90 ደቂቃዎች በዘንድሮ ውድድር አመት አንደኛው ሬድቡል አሬና ላይ ነበረ ብንል ብዙ ማጋነን አይደለም። በመጀመሪያዎቹ 23 ደቂቃዎች ሃትሪክ ሰርቷል ትናንት ሮበርት ሌቫንዶቭስኪ። ይህ ደግሞ የመጀመሪያው ተጫዋች ሆኗል። ፈጣኑ ሃትሪክ አይደለም በአውሮፓ ቻምፒየንስ ሊግ። ፈጣኑ ሃትሪክ ኦሎምፒክ ሊዮን 2011 ላይ ዲናሞ ዛግሬብን 7-1 በሆነ ውጤት ሲያሸነፍ ባፋ ቴምቢ ጎሜዝ በሰባት ደቂቃዎች 3 ግቦችን ያስቆጠረበት አጋጣሚ ነው በቻምፒየንስ ሊግ ታሪክ ፈጣኑ የሆነው። ነገር ግን በመጀመሪያዎቹ 23 ደቂቃዎች የተቆጠረ የመጀመሪያው ሃትሪክ ሆኗል። ሮበርት ሌቫንዶቭስኪ ትናንት ያስመዘገበው 3 ግቦች ማቲያስ ያዝል ቡድን 2 እድሎች ነበሩት። በሁለቱ ኒኮላሶች ካፓልዶ እና ሴቫልድ በተባሉ 2 ተጫዋቾች ሙከራ አድርጎ ነበረ። ነገር ግን እነዛን አጋጣሚዎች አለመጠቀማቸው የኋላ ኋላ ቡድኑን ዋጋ ያስከፈለው ይመስላል። ከዛ በኋላ ስህተቶችን ወይም ስህተት ስትሰራ ብዙ የሚቀጣ ባየር ሚኒክ ነው እና ትናንትና ሮበርት ሌቫንዶቭስኪ እና ሊሮይ ዛኔ፣ ሰርዥ ግናብሪ ግቦችን አስቆጥረው አሸንፈዋል። ቶማስ ሙለርም 2 ግቦችን በትናንትናው ጨዋታ አስመልክቶናል። ብዙ ፕሬስ ያደርግ ነበረ ባየር ሚኒክ በተጋጣሚው ሜዳ ላይ ብዙ ፕሬስ እያደረገ ተጋጣሚው ስህተቶች እንዲሰራ እያደረገ ግቦችን ሲያስቆጥር ተመልክተናል። ሮበርት ሌቫንዶቭስኪ 85ኛ የአውሮፓ ቻምፒየንስ ሊግ ግቡን ነው ትናንት 3 ግቦችን ማስቆጠሩን ተከትሎ በውድድር አመቱ ያስቆጠራቸው የግብ ብዛቶች 42 ደርሷል። ምን ያክል አስደናቂ ቁጥር ዘንድሮም እንዳለው እየተመለከት እንገኛለን። ባየርን ትናንት ብዙ ብልጫ ነበረው። 72% የኳስ ቁጥጥር ድርሻው የጀርመኑ ቡድን ነበረ። 28% በአርቤ ሳልስቡርግ የተያዘ ነው። 18 ሙከራዎችን አድርጓል። ከ18ቱ ግማሹ ኢላማቸው ላይ የጠበቁ ናቸው። ምን ያክል አስደናቂ ባየር እንደነበር በትናንትናው ምሽት ተመልክተናል። አርቤ ሳልስቡርግ 7 ሙከራዎችን ብቻ ነው ያከናወነው። ስለዚህ እነዚህ 2 ጨዋታዎች ትናንት ተደርገው ሊቨርፑልና ባየር ሚኒክ ሩብ ፍጻሜ መግባታቸውን አረጋግጧል። ከ9 ቀናት በኋላ ኒዮን ስዊዘርላንድ ላይ በሚደረግ የጣ ማውጣት ስነ ስርዓት የሩብ ፍጻሜ ተጋጣሚዎቻቸውን የሚያውቁ ይሆናል። ዛሬም 2 ጨዋታዎች ይቀጥላሉ። በተለይም ደግሞ በሳንቲያጎ ቤርናቢው ሪያል ማድሪድ ከፓሪስ ሴን ዠርመን የሚያደርጉት ጨዋታ ይጠበቃል። ፓርክ ደ ፕረንስ ላይ 2 ቡድኖች አንድ አቻ ውጤት ነበረ ያጠናቀቁት። ኪሊያን ባፔ ባስቆጠራት ብቸኛ ኳስ ፒኤስጂ አሸንፎ ነበር። 1-0 በሆነ ውጤት የተጠናቀቀ ጨዋታ ነው። ኤቲሃድ ላይ እንደዚሁ ስፖርቲንግ ሊዝበንን ማንቸስተር ሲቲ የሚያስተናግድበት ጨዋታ ይጠበቃል። 5-0 በሆነ ውጤት ነው አሸንፎ የመጣው የፔፕ ጓርዲዮላ ቡድን ማለፉን ያረጋገጠ ይመስላል። ፒኤስጂ ከሪያል ማድሪድ የሚያደርጉት ስፔን ላይ የሚከናወነውን ጨዋታ ስንመለከት የብዙዎች ትኩረት የሆነው የኪሊያን ባፔ ጉዳይ ነው። ኪሊያን ባፔ ባለፈው የእግር ጉዳት ገጥሞት ነበር የሚሉ
ዜናው ሲሰሙ ነበር ነገር ግን ተጫዋቹ የቡድን ስብስብ ውስጥ መካተቱን አሰልጣኝ ማውሪሲዮ ፖቼቲኖ አረጋግጧል። ስለዚህ በዛሬው ጨዋታ በቋሚነት ባይሆንም ወይ ሙሉ 90 ደቂቃም ላይጫወት ይችላል ነገር ግን ሜዳ ላይ ተሳትፎ እንደሚኖረው ብዙዎች ይጠብቃሉ። ሰርጆ ራሞስ በመጀመሪያው ጨዋታ ያልተሰለፈው ስፔናዊ የቀድሞ ሪያል ማድሪድ ተጫዋች አሁንም የቀድሞ ቡድኑን የሚገጥምበት እድል የለውም በዛሬው ጨዋታ እንደማይሰለፍ ተረጋግጧል። ካዚሚሮ በቅጣት ምክንያት የለም። ቶኒ ክሮስ ደግሞ በጡንቻ መሰሳብ ጉዳት ምክንያት በጨዋታው የመሰለፍ እድሉ ጠባብ እንደሆነ እየተነገረ ይገኛል። ካርሎ አንቾሎቲ እንደውም 100% ለጨዋታ ዝግጁ ከሆነ እናሰልፈዋለን 95% ለጨዋታ ዝግጁ ከሆነ ግን አይሰለፍም የሚል አስተያየታቸውን ሰጥቷል። ስለዚህ የተጫዋች ያለ መሰለፍ እድሉ ሰፊ እንደሆነ ብዙዎች ያምናሉ። ዛሬ ሪያል ማድሪድ ነገሮችን በእርጋታ መተግበር ካለበት የቶኒ ክሮስ አማካኝ ላይ መኖር በእጅጉ ይረዳቸው ነበር። እሱን ማግኘት ከሆነ ምናልባት የሚቸገሩበት እድል ሊኖር ይችላል። PSG የመጀመሪያው ጨዋታ ፓርክ ደ ፕሪንስ ላይ ሲደረግ ብዙ ጫና ፈጥሮ ተመልክተን ነበር። ከPSG ጋር እኩል ደረጃ ላይ እንዳለን ማሳየት ካለብን በዛሬው ጨዋታ PSG ጫና ውስጥ መክተት አለብን የሚል አስተያየታቸውን ካርሎ አንቾሎቲ ተናግረዋል። ካርሎ አንቾሎቲ ሊጉን ከማንሳት ብዙም የሚያግዳቸው ያለ አይመስልም። በዘንድሮ የውድድር አመት ከተከታያቸው በሰፊ የነጥብ ርቀት ላይ ነው የሚገኙት። የማውሪሲዮ ፖቼቲኖ ፓሪስ ሴን ዠርመን በፍሬንች ሊግ በከተከተው በ13 ነጥቦች ሊጉን እየመራ ይገኛል። ነገር ግን በሊጉ አሳማኝ አይደለም። እንደውም ተፎካካሪዎቹ እነ ሊዮን እነ ሊል ማርሴ በቀደመ ብቃታቸው ላይ ቢሆኑ ምናልባት እንደውም ሊል በአምና ብቃቱ ላይ ቢሆን እንኳን ምናልባት ዘንድሮ ዋንጫውን የሚደግምበት እድል አለ። ብዙ ጨዋታዎችን PSG እየተሸነፈ ነው የሚገኘው። የማውሪሲዮ ፖቼቲኖ በኃላፊነት የመቀጠል ሁኔታም በዛሬው ውጤት ላይ እንደሚመረኮዝ ብዙዎች እየተናገሩ ይገኛሉ። ዛሬ ማሸነፍ ከሆነና ፓሪስ ሴን ዠርመን ወደ ሩብ ፍጻሜ መግባት የማይችል ከሆነ ምናልባት አሰልጣኙ የሚሰናበትበት እድል ሊኖር ይችላል። ዛሬ እንኳን ተሸንፎ ባያልፍ ምናልባት ከዚህ ውድድር አመት መጠናቀቅ በኋላ ከኃላፊነቱ ሊነሳ ይችላል የሚል መረጃ ወጥቷል። የፓሪሳኑ ስኬት የሚቆጠር ወይም እንደ ስኬት የሚነሳው የአውሮፓ ቻምፒየንስ ሊግ ዋንጫን ማንሳት ነው። የአውሮፓ ቻምፒየንስ ሊግ ለማንሳት ግማሽ ፍጻሜ ደርሶ ነበር። ዘንድሮ ዋንጫውን ማንሳት ብቻ ነው በፓሪስ በኩል የፖቼቲኖን ስራ ሊያተርፍለት የሚችለው። ስለዚህ ዛሬ ይሄኛው ጨዋታ ይጠበቃል። ሪያል ማድሪድ ደግሞ 13 ጊዜ የአውሮፓ ቻምፒየንስ ሊግን ያሸነፈ ቡድን ነው። በካርሎ አንቾሎቲ 10ኛውን ዋንጫ አሳክቶ እንደነበረ ይታወቃል። ካርሎ አንቾሎቲ በድጋሚ ቡድኑን ከተረከቡ በኋላ ከዋንጫው ጋር ያገናኙታል ወይ የሚለው ጉዳይ ይጠበቃል። ሁለተኛው ጨዋታ ማንቸስተር ሲቲን ስፖርቲንግ ሊዝበን የሚያገናኘው ጨዋታ ነው። ፔፕ 14 ተጫዋቾች ብቻ ናቸው በቡድኑ ውስጥ ያሉት ሚል አሴቱን ሰጥቷል። ሩበን ዲያሽ፣ ናታናኬ እንደዚሁም ዦ ካንሴዮ ጉዳት ገጥሟቸዋል። ካይሎከር ደግሞ በቅጣት ምክንያት በዛሬው ጨዋታ እንደማይሰለፍ ተረጋግጧል። 3 ተከላካዮች ብቻ ናቸው ጀል ያሉት ሚል አሴቱን ሰጥቷል። ስለዚህ አዳፕት ለማድረግ እንገደዳለን ወይም በሜክሺፍት የአማካይ መስመር ተጫዋቾችን ወደ ተከላካይ ስፍራ አምጥቶ ሊያጫውታቸው እንደሚችል ይጠበቃል። እንደ ሮድሪ እንደ ፈርናንዲኖ አይነት ተጫዋቾች በተከላካይ ስፍራ ምሽት ሲጫወቱ ልንመለከታቸው እንችላለን። አሰልጣኝ ፔፕ ጓርዲዮላ 5-0 የተጠናቀቀ የመጀመሪያን ጨዋታ ቀልብሶ ያለፈ ቡድን የለም፣ ነገር ግን ዛሬ ጨዋታው አላለቀም የሚል አስተያየቱን ሰጥቷል። በከፍተኛ ትኩረት ይህንን ጨዋታ ማድረግ ይኖርብናል የሚል አስተያየቱን ሰጥቷል። እንዳነሳ ነው በርካታ ተጫዋቾች በሲቲ በኩል ዛሬ እንደማይሰለፉ ተገልጿል። ኬቨን ደብሮይነም አንድ ቢጫ ካርድ ዛሬ የሚመለከት ከሆነ በቀጣይ የሩብ ፍጻሜ የመጀመሪያ ጨዋታ ያልፈዋል። ይህንን በመፍራት አሰልጣኝ ፔፕ ጓርዲዮላ ምናልባት በቋሚ አሰላለፍ ውስጥ ላያካትተው ይችላል ተብሏል። ስለዚህ ኢልካይ ጉንዶሃን በዛሬው ጨዋታ ወደ ቋሚ አሰላለፉ የመግባት እድላቸው ሰፊ እንደሆነ ነው የሚጠበቀው። በአውሮፓ ቻምፒየንስ ሊግ ዛሬ ምሽት የሚደረጉ 2 የጥሎ ማለፍ ጨዋታዎች እነዚህ ነው የሚመስሉት። በአውሮፓ ሊግ ዛሬ 2 ጨዋታዎች ይደረጋሉ። በስታዲዮ ዶ ድራጋው ፖርቶ ከሊዮን የሚያደርጉት ጨዋታ ምሽት 2:45 ሲል የሚደረግ ጨዋታ ነው። ፖርቶ በዩሮፓ ሊግ ጥሎ ማለፍ ጨዋታ 4-3 በሆነ ድምር ውጤት ላዚዮን አሸንፎ ነው ወደዚህኛው ጨዋታ የመጣው። ኦሎምፒክ ሊዮን ደግሞ በምድብ ማጣሪያ 16 ነጥቦችን ይዞ ቀዳሚ ሆኖ አልፎ ነው ይሄኛውን ጨዋታ የሚያደርገው። ስለዚህ ዛሬ ፖርቱጋል ላይ የሚደረገው ጨዋታ ይጠበቃል። በአሁን በወቅታዊ ብቃት ፖርቶ የተሻለ እንደሆነ እየተመለከትን እንገኛለን። ኦሎምፒክ ሊዮን በሊግ አሁን ብዙ እየተቸገረ ነው የሚገኘው። ከአውሮፓ ቻምፒየንስ ሊግ
በአጠቃላይ ከአውሮፓ ውድድር ተሳትፎ ከሚያገኘው ቦታ ርቆ ነው የሚገኘው ሪያል ቤቲስ በቤኒቶ ቪያ ማሪን ስቴዲየም ከአይንትራክት ፍራንክፈርት የሚያደርጉት ጨዋታ ይጠበቃል በጥሎ ማለፉ ሪያል ቤቲስ አሸነፈው ነው የመጣው ዘኒት ሴንት ፒተርስበርግን በደርሶ መልስ 3-2 በሆነ ውጤት 4-3 በሆነ ውጤት አሸነፈው ነው የመጣው ከዚህም ውጪ አይንትራክት ፍራንክፈርት ደግሞ እንደዚሁ በመድቡ ቀዳሚ ሆኖ ማለፍ በመቻል ነው ወደዚህኛው ጨዋታ የመጣው እነዚህ ሁለት የዩሮፓ ሊግ ጨዋታዎች ናቸው ምሽት 2 ሰዓት ከ45 ሲል የሚደረጉ ጨዋታዎች ናቸው አጫጭር መረጃዎችን ስንመለከት የእንግሊዝ ፕሪሚየር ሊግ በሩሲያ እንዳይታይ ሊጉ ማገዱን አስተውቋል ገዳ ከነገ ጀምሮ ተግባራዊ እንደሚደረግ ነው የተገለጸው ነገ በእንግሊዝ ፕሪሚየር ሊግ ጨዋታዎች ይደረጋሉ እነዚህ ጨዋታዎች ሲደረጉ ጨዋታዎቹ በሩሲያ እንዳይተላለፉ ተደርጓል ተብሏል ራምበር ግሩፕ ይባላል በሩሲያ የእንግሊዝ ፕሪሚየር ሊግን ለማስተላለፍ መብቱ ያለው ተቋም ከዚህ ተቋም ጋር ተነጋግረው ወይም 3 አመት ሁሉ ነበረው 2 አመት ተጠናቋል አንዱም የውድድር አመት ሊጠናቀቅ የተወሰነ ጊዜ ነው የሚቀራቸው ስለዚህ ጨዋታዎቹ ከዚህ በኋላ እንዳይተላለፍ የሚል ውሳኔን አስተላልፈዋል ትናንት የፕሪሚየር ሊጉ 20 ክለቦች በለንደን ስብሰባ ነበራቸው የመጨረሻው ውሳኔ ለማሳለፍ 15 ደቂቃዎች ብቻ ነው የፈጀባቸው ተብሏል ምን ያክል ጨዋታዎቹ በሩሲያ እንዳይታዩ ፍላጎት እንዳላቸው የሚያሳይ ነው ተብሏል የፕሪሚየር ሊጉ አስተዳደር 1 ሚሊዮን ፓውንድ ለይሄ ዲዛስተር ኢመርጀንሲ ኮሚቴ ለሚባለው ወይም ለሰባይ ድጋፍ ለሚደረገው በዩክሬን ላይ እየተደረገላለው ድጋፍ ለማድረግ የተቋቋመ ነው 1 ሚሊዮን ፓውንድ ገቢ አድርጓል ተብሏል ስለዚህ ይሄኛውም ገንዘብ የሚደርሳቸውናል ቻይና እንደሚታወቀው የእንግሊዝ ፕሪሚየር ሊግ በሀገሪቱ እንዳይተላለፍ ማገዷ ይታወቃል የሲሲና ከዩናይትድ ጨዋታ ጀምሮ ነው ይሄንን ውሳኔ ያሳለፈችው በሩሲያ ደግሞ የእንግሊዝ ፕሪሚየር ሊግ እንዳይተላለፍ የሚል ሐሳብ በሊጉ ተላልፏል ካሮን ራምስዴል ጋር በተያዘ መግቢያችን ላይ ያነሳ ነበር የስበስካውን የፕሪሚየር ሊግ ተሳትፎ ፈታኙ ተጫዋች ማን ነው ሚል ጥያቄ ቀርቦለት ነበር ክርስቲያኖ ሮናልዶና ሙሐመድ ሳላህ አይደሉም ሚል አስተያየቱን ሰጥቷል በዘንድሮ የውድድር አመት ከነሱ ጋር ተጫውቶ ነበር ነገር ግን ግቦችን ለማስቆጠር እየተቸገሩ ነው የተመለከትናቸው ከዚህ ጋር ተያይዞ የኔ ፈታኙ ተጋጣሚ ጄሚ ቫርዲ ነው ሚል አስተያየቱን ሰጥቷል በመጪው በዚህ ሳምንት መጨረሻ አርሰናል ከሌስተር ሲቲ ጋር ነው ጨዋታውን የሚያደርገውና ከዛ ጨዋታ ጋር ተያይዞ ጥያቄ ቀርቦለት ነው ጄሚ ቫርዲ እርግጥ ራሱ አሮን ራምስዴል ባይናገርም ከአርሰናል ጋር ያለው ክብረ ወሰን እጅግ የሚያስደንቅ ነው 14 የፕሪሚየር ሊግ ጨዋታዎችን አድርጎ 11 ግቦችን ማስቆጠር የቻለ ተጫዋች ነው ምን ያክል አስደናቂ ቁጥር እንደሆነ የሚያሳይ ነው ስለዚህ አሮን ራምስዴል የፕሪሚየር ሊጉ ፈታኙ ተጫዋች ጄሚ ቫርዲ ነው ሚል አስተያየቱን ሰጥቷል ከአንድሬስ ክሪስተንሰን ጋር በተያዘ ዛሬ ወደ ባርሴሎና የሚያደርገው ዝውውር ይፋ ሊደረግ ይችላል ሚል መረጃ ወጥቷል ተጫዋቹ እንደሚታወቀው ከቼልሲ ጋር ያለው ውል በዚህ ሰኔ ወር መጨረሻ የሚጠናቀቅ ይሆናል የውል ማራዘሚያ እንዲፈርም ብዙ ጥረት ተደርጎ ነበር ነገር ግን ተጫዋቹ መልቀቅን ምርጫው አድርጓል ወይም ከክለቡ ጋር በአንዳንድ ጉዳዮች ዙሪያ መስማማት አልቻለም የሚሉ መረጃዎች ወጥቷል እና ስፖርት ከካታሉኛ እንዳውጡት መረጃ ከሆነ ዛሬ ተጫዋቹ በይፋ ባርሴሎና ተጫዋች ሆኖ ሊነገር ይችላል የሚል መረጃ ወጥቷል ከእንግሊዝ ውጪ ካሉ ከሌሎች ሊግ ክለቦች ጋር የቀድመ ኮንትራክት መፈራረም ይችላል ያንን ነው ዛሬ ሊያደርግ የሚችለው የሚል መረጃ ወጥቷል ቻቪ ሄርናንዴስ እንደሚታወቀው ከኋላ ከግብ ጠባቂ ጀምሮ ኳስ መስርቶ መጮት የሚፈልግ ቡድን እንደሰራ እየተመለከተን እንገኛለን በተከላካይ ክፍሉ ይህ አይነት ብቃት ያላቸው ተጫዋቾችን ወደ ቡድኑ ማምጣት ይፈልጋል ይሄን ደግሞ ሲመለከት ከአንድሬስ ክሪስተንሰን የተሻለ ሌላ ተጫዋች ያለ አይመስልም ስለዚህ በዚህ መልኩ ክሪስተንሰን ቼልሲ ለቆ ወደ ባርሴሎና የሚያደርገው ዝውውር ሊጠናቀቅ ይችላል ተብሏል ከአንቶኒ ሩዲገር ጋር በተያዘም እንደዚሁ ተጫዋቹ ከቼልሲ ጋር ያለው ውል በዚህ በክረምት ይጠናቀቃልና ወደ ተለያዩ የአውሮፓ ክለቦች ሊያመራ ይችላል የሚሉ ጭምጭምታዎች እየተሰሙ ይገኛሉ ዛሬ ደግሞ ወደ ኒውካስል ዩናይትድ የሚያመራበት እድል ሰፊ ነው የሚል መረጃን ነስካይ ስፖርት ይዘውቷል ከዚህ አስቀድሞ ወደ ማንቸስተር ዩናይትድ ሊያመራ ይችላል ሌላ ጀርመናዊው ራልፍ ራኒክ ይፈልጉታል የሚል መረጃን ስንሰማ ነበር ከሪያል ማድሪድ
ከባየር ሙኒክ ጋር ስሙ አብሮ ሲነሳ ነበር በፒኤስጂም እንደሚፈልግ ይታወቃል የሩዲገር መዳረሻ የት ነው የሚለው ጉዳይ ይጣበቃል ሴዛር አስፕሊኩዌታ ወደ ባርሰሎና የሚዘዋወርበት ድል ሰፊ እንደሆነ መረጃዎች እየወጡ ይገኛሉ እነዚህ 3 ተጫዋቾች ወይም 3 የተከላካይ መስመር ተጫዋቾች ከቼልሲ ጋር በመጪው ክረምት ይለያያሉ ቼልሲ ደግሞ እንደ ጁልኩ እንደ አይነት ተጫዋቾችን በክረምቱ ያስፈርማሉ ተብሎ ነው የሚጣበቀው ፊፋ በሩሲያ የሚጫወቱ ተጫዋቾች ሀገሪቱን መልቀቅ እንደሚችሉ አስተውቋል ፊፋ ሩሲያ ያልሆኑ ተጫዋቾች ናቸው ከሊጉ ጋር ያላቸውን ውል ማቋረጥ ይችላሉ ሚል አስተያየትን የሰጠ ወይም መግለጫ ያወጣው በጊዜነት ሀገሪቱን መልቀቅ እንደሚችሉ ነው ወይ በቋሚነት ከፈለጉ ደግሞ በጊዜነት መልቀቅ ይችላሉ ተብሏል እስከ ውድድር አመቱ መጨረሻ ድረስ ይፍቃድ ለተጫዋቾቹ እንደተላለፈ ነው የተገለጸው አሰልጣኞችም ይሄንን እድል መጠቀም ይችላሉ ሚል መረጃ ወጥቷል አሰልጣኞቹ እርግጥ ቀደም ብሎ ይሄንን ውሳኔ ያሳለፉ እንደሆነ ተመልክተናል የቀድሞ የኖርዊች ሲቲ አሰልጣኝ ዳንኤል ፋርከ ክራስኖዳርን በኃላፊነት ተረክበው አንድም ጨዋታ ሳያደርጉ ሩሲያ ዩክሬንን መወረሯን ተከትሎ ወዲያውኑ ነበር ውሳኔ ያሳለፈው ከክለቡ ጋር የተለያዩት ስፓርታክ ሞስኮ ከአውሮፓ ሊግ ውድድር እንዲሰናበት በዩኤፋ ውሳኔ ተላልፎበታል ለዚሁም ሴንት ፒተርስበርግ ከተማ ደግሞ የአውሮፓ ቻምፒየንስ ሊግን የፍጻሜ ጨዋታ ይመራ ወይም የሚያስተናግደው ሜዳ ያነበረ ያም ተነስተው ወደ ፓሪስ እንዳመራ የሚታወቅ ነው የሩሲያ ብሔራዊ ቡድን እንደዚሁም ክለቦች ከማናቸውም ውድድር ማገዱን ፊፋ ቀደም ብሎ አስተውቆ ነበር አሁን ደግሞ በሩሲያ የሚጫወቱ የሌሎች ሀገር ተጫዋቾች ወይም የሌሎች ሀገር ዜጎች ከሀገሪቷን መለቀው መውጣት ይችላሉ ሚል ሐሳቡን ሰጥቷል ከአውሮፓ እግር ኳስ ማህበራት ህብረት ጋር በተያዘ ኢንተር ሚላን ላይ ቅጣት ማስተላለፉ ተገልጿል እንደሚታወቀው ኢንተር ሚላን በአውሮፓ ቻምፒየንስ ሊግ በመጀመሪያ ዙር ጨዋታ ከሊቨርፑል ጋር መርሃ ግብሩን አከናውኖ ነበረ በዛ የጨዋታ አጋጣሚ ደጋፊዎች ተቀጣጣይ ቁስ ወደ ሜዳ ይዘው መግባታቸው ነው ቡድኑን ለቅጣት ያደረገው ከዚህም ውጪ ደግሞ ጨዋታው ከተጠናቀቀ በኋላ የሊቨርፑል ተጫዋቾች ከሜዳ እንዳይወጡ በሮችን ዘግተዋል ለሚል ሐሳብ መጥቷል ስለዚህ 20000 ዩሮ በቅጣት መልስ በአውሮፓ እግር ኳስ ማህበር ኢንተር ሚላን ላይ ማሳለፈዋል ኢንተር ሚላን ይሄንን ቅጣቱን መቀበሉን አስተውቋል